سلام تینا استرلینگ دنایت کبراچو یه هنوکش فر روی توب چانال بیت سبوت چندیس ناچوانی بات ام دنانی نانتم بیالا چوب باتی عالم دار چه هلو اند مدرشوا اند سامای کواکب سلام چوب زدی بدلینگ بازاری ویدیو یجلا چوی مت آس من دنو چانال اچینن باچر گزیوست ماساد دگ اندم منچلنا بزوس آتم میچم مرلن نام ماسایی چون بزوی یه میاد گپ بسن نه چانال اچن باچر گزیوست بزو سابسکرایب یه میاس کنی لن بزو ویو یه من نگنج بتن نه بزو ویو سن نگنج درگمو ساعتم میاو بس زاولک یه میچم مر بتن وقت آمک الله منگرنو یه ماسایی چو هنن نهونی ماسایی چون تلالک یوتیوبروش نچو یه میتا کامو بات دزین دنیدامو جمعاریوش بزوم سته کامو تعلیم یعنیم آهنو باقت آمی جمر کرد. اینا بزرگ چاچوله ای چالون اینن بزرگ مات تا کاموتم. تلالیک یوتیوبروش کن. سی تا کامو تعلقشو. برگید این نت. تلالیک یوتیوبر لای نانتم تایو تعلقشو. اینننیم دیشند می تا کاموت منامن گن نانتا تا کاموت من نه. زاری نیا سایه چالو مالشنو. به کروم نو ماسایه چو. کروم استنگوارن. یا کروم اپلیکیشن هو لایچو مالایچو یینو ماسه و. اشی کروم است گفی چالو بیت سب کذاب فیت گن لهینوکش فر یوتیوب چانال آدیس کن اچو لایک شیر سابسکرایب مادرگاتر سو لایک اتای ویدیوش دگمو یه دول ملک توان به میچان خود لی به ویدیو به ملک کسایی در ساختوال مارس نه هنوز ده ویدیو انگوالن کروم است نهالو ت کلای سوس نت ابتدابان نکردن سوس نت ابتدابان چینن نکردن کذابو حالا دیسکتوب سایت مبرات هر لبن دیسکتوب سایت یه نیاون اندم تیارت برتره چی چیارات ما از نوام عالیت نو چی چی مبرات هر لباد کلیک تاروگات هر لچو بسیل کم تی تک کم عالیت هی نو با کامپیوتر کنه چی گریلوم کذابو حالا یوتیوب آچیله نم مگابو یوتیوب آچین یا یوتیوب آلزیگا یوتیوب انگابالن بهتام کرلال منگرنو برگیت اینی نت تک کم و بته لچو بزوچاچو هی نات تک کم و تم سلایی هنی نونی آشین دزی کامنت آلن به حالا چانال اچلیان آلنو پروفایل اچلیان چانال کذاب پروفایل اچلیان تاچلیان کسر یور چانال میلاله یور چانال میلون آن دی کلیک ندارگل کذاب به حالا یه راست اچلیان یوتیوب چانله گپ چانال کستم چانال میلاله کستم چانال میلون آن دی کلیک ندارگل کستم چانال ماله تیه یا کبب کوت مالش می‌نویسم. یا کبب کوت کاستم چانال میلون آن دی کلیک نادرگل. کذا بزیم ال کوسر چادرگل انتب کوالن تنش. کس کلای سوس نتب تابوان نکتن دیسکتوب سایت چنارات مازنو آنهاونم کلیک نادرگاتالن دیفتن کلیک نادرگاتالن مالش می‌نویسم. یه چوته آن کلیک کنال چنارات مازنو. کذا انتب کوالن. وایفای چو باتام پرفیکت کنه اندزی های کویم یا اونیه یه سال که 4G سلوانه نونجی آم باتام فتان وایفای کنه وده وده اونو با کمی کفت لاتون اندزی های کویم نه یه راست هچین هی من دنهانی مسایا چو یه راست هچین ویدیو آن دسو گفتو ویدیو هچین کایو به حالا لیلا ویدیو از آن دو ویدیو لای لیلاو ویدیو خلقت ویدیو ماست واقع انشالله اند ویدیو اند سابسکرایب میل ملکت اند دامو یه پلیلیست سوست بوتا ماست کمتر انشالله بات آموزان مرا چوش نالود نیگن متکامو خلقت ویدیو ماست واقع نو لذاری خلقت ویدیو اندیشند ماست واقع اسایه چوالو سوم اندسکرین نه کاردس سیمیلو میلون آچو مالد اندسکرین نه کاردس سیمیلون آچو هن کستم چانال میلوا نکتنال هون یه راست چین چانال وست گفتنال منیتایزیشنی میل وست مال اسم کذاب حالا ک پروفایل چین سر به گراب کل از دیگر دم تایوت ک پروفایل چین سر بزومر چاو چالو یا از دیگر مال اسم نزدیک بب کاچو بزومر چاو چالو تا کلا چون نسون و دلای شرط تازرگن یه ویدیو ملکه تیالله چی باشن آن دین چانله یه ویدیو ملکه تیالله چی باشن اچینیوان مالشون
እቺን የከበብኳትን አንዴ ስንጫናት ቪዲዮዎቻችን ውስጥ እንገባለን። ያ አሁን እሷን ስጫናት እኔ የጫንኳቸውን ቪዲዮዎች በሙሉ ያመጣልኛል ማለት ነው። ከዛ በኋላ ሸርተት ስናረጋው እንደዚህ የቪዲዮዎቻችን ዝርዝር ይመጣሉ። እኔ አሁን ለምሳሌ ከትላንት የለቀኩት WhatsApp እንዴት በፓስወርድ መቆለፍ እንችላል የሚለው ቪዲዮ አለ። ከስር እንደጎንደም ነው የሚለው ሙዚቃ አልበም አለ። ላይ መብሬ መንግስት ያለ ሌላ ቴሌግራም እንዴት መቆለፍ በፓስወርድ መቆለፍ እንችላል የሚለው እነዚህ ሁሉ ላይ ለምሳሌ አሁን እኔ ከዚህ ያሉት 4 5 ቪዲዮዎች ሰርቻቸዋለሁ ኢንዲስክሪን እና ቪዲዮ አስገብቼባቸዋለሁ። ያልሰራሁበትን አንድ ቪዲዮ መርጬ እስኪ ለምሳሌ ላሳያችሁ። አሁን እዚህ ውስጥ ለምሳሌ አዲስ አበባ ካራ አካባቢ አንዲት ምስኪን ሴት ሲሰርቅ የተያዘ ሌባ ምናምን የሚለው ቪዲዮ አለ። እዚህ ጋር ይሄን ቪዲዮ አንዴ ጫኗሉ። ቪዲዮውን አንዴ እንደዚህ ጫኗሉ። ኦኬ ቪዲዮውን ፕሮፋይሉን ሲጫነው ተምብኔሉን ማለት ነው ተምብኔሉን ሲጫነው አሁን ሰርች እያደረገ ነው። በጣም ተጠቀሙበታላችሁ በርግጠኝነት በጣም ቻናል ባንዴ ነው የሚያሳድገው። ከዛ በኋላ ፕሮፋይልን ሲጫነው በዚህ መልኩ ያመጣልኛል አይደል? እዚህ ጋር እንደምታዩ ዲስክሪፕሽን ላይ የጻፍኩት አለ። ታይትል ከላይ የጻፍኩትና ዲስክሪፕሽኑ እዚህ ጋር አለ። ወደ ላይ ሳብ እናደርጋለን። ሳብ ስናደርገው በቀኝ በኩል ይወላችሁ በቀኝ በኩል ኢንዲስክሪን እና ካርድስ የሚሉ አሉ። ይወላችሁ ኢንዲስክሪን እና ካርድስ የሚሉ አሉ። እነሱን ላሳያችሁ አንዴ። ይወላችሁ ቀስት ያረኩባቸው እነዚህ ሁለቱ ኢንዲስክሪን እና ካርድስ የሚሉ አሉ። መጀመሪያ ኢንዲስክሪን የሚለውን እስኪ እስክሪብቶ ምልክት ያለበት የመጻፊያ ማለት እሱን እንነካዋለን። ኢንዲስክሪን የሚለውን አንዴ ጫኗሉ። ኢንዲስክሪን የሚለውን አንዴ ስጫነው እዚህ ጋር እንደምታዩት ቪዲዮው በዚህ በኩል አለ። ይሄ የቪዲዮ ቦታ ነው። በግራ በኩል ደግሞ ምርጫዎች አሉ። ይወላችሁ እንደምታዩት ምርጫዎቹ ብዙ ናቸው። ይወላችሁ ኢምፖርት ፎርም ሊስት ቪዲዮ ይላል፣ ሌተስት ቪዲዮ ይላል፣ ቀጥሎ ደግሞ ዋን ቪዲዮ ዋን ሰብስክራይብ ይላል። ይወላችሁ እያያችሁ ነው አይደል? እዚህ ጋር ደግሞ በሶስተኛ ደረጃ ዋን ፕሌሊስት ዋን ሰብስክራይብ ይላል። እዚህ ቪዲዮ ላይ በምን መልኩ ነው ማስተዋወቅ የምትፈልገው ነው የሚለው። እዚህ ጋር ደግሞ ቱ ቪዲዮ የሚላል። እኔ እስካሁን የምጠቀመው ቱ ቪዲዮ የሚለው ነው። ቱ ቪዲዮ የሚለው ነው። ግን ምርጫዎቹ ብዙ ናቸው። ይወላችሁ ከፈለጋችሁ ዋን ፕሌሊስት እና ዋን ሰብስክራይብ ማስቀመጥ ትችላላችሁ። ሁለት ቪዲዮ ማስቀመጥ ትችላላችሁ። ለዛሬ እኔ በተጠቀምኩበት እስኪ ቱ ቪዲዮ የሚለውን ይሄንን አንዴ ልንከው። ቱ ቪዲዮ የሚለውን ይሄን አንዴ ነከዋለሁ። ከዛ ስነካው የሁለት ቪዲዮ ማስቀመጫ ቦታ አመጣልኝ። ይወላችሁ እዚህኛው ቪዲዮ ላይ ማለት ነው። እዚህኛው ቪዲዮ ላይ ይኸውልህ የከበብኩት ሁለት ቪዲዮ እዚህ ቦታ ማስቀመጥ ትችላለህ፣ ማስተዋወቅ ትችላለህ እያለኝ ነው። ይሄን ቪዲዮ ገብቶ አንድ ሰው ሲያይልኝ ይሄን ቪዲዮ አይቶ ሊጨርስ አካባቢ አንድ ደቂቃ ወይም ምናምን ሲቀረው እዚህ ቦታ ያስቀመጥኳቸው ቪዲዮዎች ይተዋወቃሉ ማለት ነው። ያ ሰውዬ ከኔ ቪዲዮ ላይ ይሄን ቪዲዮ አይቶ ሊጨርስ ሲል እነዚህን ቪዲዮ ሲያያቸው ደግሞ ከሁለት አንዱ ደስ ያለውን ይመርጥና ርዕሱንና ተምብሌኑን አይቶ ቆይ እስኪ ይሄን ቪዲዮ እዚሁ ደግሜ ልዩድና ሲነካው እዛው መልሶ የኔው ቻናል ላይ ይጫወታል ማለት ነው። እና በጣም ከፍተኛ ጥቅም አለው። አሁን እዚህ ውስጥ ለምሳሌ ላሳያችሁ ቪዲዮ አስገብቼ እዚህ ሁለት ቦታ አለ። በግራ በኩል መጥቼ የቱ ጋ ነው ሙዚቃ የምመርጠው ወይም ቪዲዮ የምመርጠው ማለት ነው። ይቅርታ የምመርጠው ይወላችሁ እዚች ቦታ እቺ የከበብኳትን ቦታ እንዴ እንጫናታለን። እንዲህ ስጫናት እዚህ ውስጥ የፈለግኩትን ምረጥ እያለኝ ነው። የራሴ ቪዲዮዎች ናቸው መርጬ እነዛ ሁለቱ ቦታ በየተራ ወስጄ ቁጭ ቁጭ አደርጋቸዋለሁ። ለምሳሌ አሁን እዚህ ቪዲዮ ላይ ማስተዋወቅ የምፈልገውን ወደ ላይ ሸርተት አድርጌ እፈልጋለሁ እንዲተዋወቅልኝ ሰው እንዲያየው የምፈልገው ሙዚቃ። ለምሳሌ እዚህ ጋር አንድ ፕራንክ ቪዲዮ አለኝ። እሱን አንድ መርጥለታለሁ። አንደኛው ቦታ ላይ አያችሁት፣ አንደኛው ቦታ ላይ አስገብቶልኛል።
በጣም በሚገርም ሁኔታ ትጠቀሙበታላችሁና እዚህ ጋር አሁን እዚህኛው ላይ ገብቷል እዚህኛው ላይ ደግሞ አንድ ይቀረኛል እሱን እመርጣለሁ አሁን እሱን እጫነዋለሁ ልክ ወይ ቦታውን ስጫነው እንደዚህ ድምቅ ይላል ከዛ አሁን መጥቼ በግራ በኩል ከስር ያለችዋን አንዴ ነካሎችን አሁንም ሌላ ቪዲዮ መርጣለሁ አሁንም ሌላ ቪዲዮ የፈለኩትን ደስ ያለኝን መርጣለሁ ከዛ በኋላ ምርጥ ሰርግ ጭፈራ በዱባይ የማዳም ቅመሞች ጭፈራ ይላል እሱን አሁንም አንዴ ነካለታለሁ አያችሁት እዚህ ጋር ከዛ ሁለቱም ቦታ ሲገባ ሴቭ የምትለዋ ከላይ ድምቅ ትላለች አያችኋት እቺ ሴቭ የምትለዋ ድምቅ ብላለች እሷን አንዴ ሴቭ እንላታለን ከዛ በኋላ ሰው ይሄን ቪዲዮ አይቶ ሲጨርስ መሞከር ማየት ትችላላችሁ ይሄ ሁለት ቪዲዮ ይተዋወቅልኛል ማለት ነው ከዛ ደስ ያለው ሰው ማየት ይፈልግ ከሁለት አንዱ ርዕሱንና ታምብሊኑን አይቶ ቆይ ይሄን ቪዲዮ ሊው ብሎ ጫን ሲለው እዛ ቪዲዮ ላይ ይገባል ማለት ነው ሌላው ካርድስ የምትለዋ ደግሞ ከስር አለች ካርድስ የምትለዋን አሁንም አንዴ እንጫናታለን ከዛ በኋላ ካርድስ የምትለዋን ደግሞ ስንጫናት አሁንም እዚሁ ቪዲዮ ላይ ነኝ እዛው መጀመሪያ የመረጥኩት ቪዲዮ ላይ ነኝ ከዛ በግራ በኩል ይሄ የሚስኪን ሴት ስልክ ሰርቆ ሲዘይ ተያዘው ሌባ የሚለው ቪዲዮ ላይ ነው ይሄን ቪዲዮ ሁለት ቪዲዮ እንዲተዋወቅልኝ አስገብቻለሁ እሱን ሲጨርስ ከስር ሴቭ ካልኩት በኋላ ከስር ደግሞ ካርድስ የምትለው አነክቻለሁ የሷ ጥቅም ደግሞ ምን መሰላችሁ የሷን ጥቅም አሳያችኋለሁ በግራ በኩል እንደምታዩት ቪዲዮ ፕሌሊስት ቻናል ወይም ሊንክ ይላል ካራክቱ አንዱን ነገር ማስተዋወቅ ይችላል አሁንም እዚህ ጋር ሶስተኛ ማለት ነው ከነዚህ ውስጥ መርጬ ቪዲዮ ከፈለኩ ቪዲዮ መርጣለሁ ፕሌሊስት ከፈለኩ ለምሳሌ እዚህ ውስጥ አንድ ፕሌሊስት ላስገባበት እስኪ አንድ ፕሌሊስት የሚለው ልጫንና ፕሌሊስት ብዬ ስጫን እዚህ ጋር ፕሌሊስት ያሰርኳቸው ፕሌሊስቶች ቪዲዮዎች ይመጣሉ ከነዚህ ውስጥ መርጣለሁኝ ለምሳሌ እዚህ ጋር 9 ቪዲዮ ያለበትን ፕሌሊስት መርጣለሁ አስደንጋጭ ፕራንክ የሚለው ማለት ነው እሱን አንዴ ክሊክ አደርጋለሁ ክሊክ ሳደርገው ወደ ላይ ሸርተት አደርጋለሁ ዋው አያችሁት በሚገባ ይሄ የፕሌሊስት ሊንኩ ገብቶልኛል ማለት ነው የፕሌሊስቱ ማለት ነው ሊንክ ሳይሆን ፕሌሊስቱ እዚህ ውስጥ ገብቷል የት ነው ያስገባው ካላችሁኝ ይወላችሁ ፕሌሊስት ቆንጂት ይላል ቆንጂት ብዬ ነው ይሄን ፕሌሊስት ክሬት ያደረኩት የቱ ጋር መሰላችሁ እንዳስገባው ለማወቅ ይወላችሁ እዚህ ጋር ይሄ ፕሌሊስት ቆንጂት ብዬ ነው ያሰርኩት እዚህ ጋር ቆንጂት ፕሌሊስት ቆንጂት ብሎ አስገብቶልኛል ማለት ነው ከዛም ራሱ ሲያስገባች ሴቭ የምትለው ምልክት ትበራለች ብያችኋለሁችን አንዴ ሴቭ እላታለሁ ዋው በጣም በጣም በሚገርም ሁኔታ እዚህ ቪዲዮ ላይ ሶስት ነገር አስተዋውቄ ጨርሻለሁኝ አሁን ቀጥታ ወደ ቼክ ማድርጉ እንሄዳለን ቼክ እናደርጋለን ይሄ ነገር ትክክል ሰርቷል አልሰራም የሚለው ሄጄ አሳያችኋለሁ ለእናንተ በፌክ አካውንት የራሴ ቻናል ላይ ገብቼ አሳያችኋለሁ ማለት ነው ዩቲዩብ ላይ እንሄዳለን ዩቲዩብ ላይ ከሄድን በኋላ ፌክ አካውንት እዚህ ጋር መርጣለሁኝ ምክንያቱም በዋና ቻናል የራሳችንን ቪዲዮ ሄደን ስናጫውት ጎግል ስለሚያውቀው ጥሩ አይደለም በሌላ አካውንት ገብቼ አሁን እዚህ ውስጥ የራሴ ቻናሎች ይመጣሉ ለምሳሌ እሺ ቻናሌ ላይ ገባለሁ እነዚህን ሶስት ነገሮች አስተዋውቁት የትኛው ቪዲዮ ላይ ነው ላሳያችሁ የትኛው ቪዲዮ ላይ ነው እዚህ ቪዲዮ ላይ ነው ይላችሁ አዲስ አበባ ካራ ከባቢ ከአንዲት ሚስኪን ሴት ሞባይል ሰርቆ ሲሮጥ የተያዘ ሌባ ተጠንቀቁ ብዬ እዚህ ላይ ነው ያስተዋወቅኩት ይሄን ቪዲዮ ከፍተዋለሁ አሁን ያሳየኋችሁ ነገር ሰርቷል አልሰራም የሚለውን አብረን እናየዋለን እዚህ ጋር ለሙከራ ነው ይሄ የሚመጣው ወደ መጨረሻ አካባቢ ላይ ነው ልክ እንዳልኳችሁ
ይሄ ቪዲዮ የአምስት ደቂቃ ነው። እዚህ ጋር ደስ ይላል። የስድስት ደቂቃ ቪዲዮ ነው። ሊያልቅ ሲል ነው ይሄ ማስተዋቂያ የሚመጣው። ተወዱታላችሁ ብዬ ተስፋ አድርጋለሁ። ተጠቀሙበታላችሁ። እንደዚህ ያረጋችሁ እያንዳንዱ ቪዲዮቻችሁ ላይ ማስተዋወቃችሁበት ይውላችሁ። ዋው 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 ዋው! እያያችሁ ነው አይደል? እያያችሁ ነው። እዚህ ቪዲዮ ላይ ቅድም ገብቼ ለእናንተ ያሳየኋችሁ እዚህ ጋር አንድ ፕራንክ ቪዲዮ አስተዋውቄ ነበር። እዚህ ጋር የማዳም ቅመሞች ሰርግ ሲጨፍሩ ብዬ የሰራሁት ቪዲዮ አለ። በጣም በሚገርም ሁኔታ እነዚህን ሁለት ቪዲዮ አያችሁት። ይሄ ቪዲዮ የ6 ደቂቃ ከ56 ሰከንድ ነው። 6 ደቂቃ ከ41 ሰከንድ ላይ እነዚህን ቪዲዮ አምጥቶልኛል። ይሄን ቪዲዮ የሚያይልኝ ሰው ከነዚህ ከሁለት አንዱ መርጦ ያይልኛል ማለት ነው። ሁለቱንም ሊታይ ይችላል። ለምሳሌ ይሄን ቪዲዮ አይቶ ሲጨርስ ይሄ ማስታወቂያ መጣለት፣ ከዛ ፕራንክ ቪዲዮ ላይ ገባ። እዚህም ፕራንክ ቪዲዮ ላይ እንደዚሁ ማስታወቂያ አስገብቼበት ሌላ ቪዲዮ አስገብቼበት ከሆነ ይሄን አይቶ ሲጨርስ ፕራንኩንም ደግሞ ሌላ ይመጣል እና ብዙ እይታ፣ ብዙ ቪው፣ ብዙ ዋች አወር በዚህ መልኩ ቻናላችሁም እያደገ በታየ ቁጥር ደግሞ ዩቲዩብ ቪዲዮቻችሁን ይበትነዋል። ኢምፕሬሽንስ ላይ ገብታችሁ ስታዩ በቃ እያሰራጨ ይበትንላችኋል እና ትልቅ ጥቅም አለው። እኔ በጣም ተጠቀሚበታለሁ፣ እየሰራልኝ ነው። ይሄን ይመስላል። ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ አድርጉ። አዲስ ከሆናችሁ ቤተሰብ ሁኑ። በዚህ መልኩ ተስተካክሎልኛል። ሌላው ካርድስ የምትለዋ ደግሞ አንድ ፕሌሊስት ያስገባታለች። እሷን ደግሞ ወይ መጨረሻ ላይ ወይ መጀመሪያ ላይ ነው እሷንም እንደዚሁ የሚያስገባት። እሷንም እናያለን። ኦኬ፣ እሷን መጀመሪያ አካባቢ ላይ ነው ያስገባት። መጀመሪያ አካባቢ ላይ ነው እና ሁሉም ይሰራል። ለዛሬ ይህን ይመስላል። በጣም አመሰግናለሁ። እንደምትወዱ ተስፋ አደርጋለሁ። መልካም ጊዜ።